እኔ ጧት የመጣሁኝ እስካሁን ድረስ አለሁኝ ቢቀርስ ብላችሁ የምትሉበት በጣም ሰቃይ ይቅርባችሁ ጋይስ እኔ ጧት የመጣሁኝ እስካሁን ድረስ አለሁኝ ገና ከጧት የጀመርኩ ማለት ነው ለዚሁ እንድመሰላችሁ ያደረበትን ክፍያ ገባችሁ ያደረበትን ክፍያ ብቻ ካሁን በኋላ ደግሞ ካርጎ ከሄጂ ስንት ቀን እንደማቆዩ አይታወቅም አሁን እየሄድኩ ነው ላችኋለሁ ውድ ጓደኞች Guys, here we go. Cargo is loaded. Here, kuni now. Cargo, salalabe cargo is hunita. Sawata, asaya chalo malatrosh. Tu gadrang yoche? Oh my god. Aishu tu gadrang yoche. Inda matayu thengide. Kwa dosh tiga bichalo ni yaziga yau. Bri mat kaflo batno. Yadara batin. Daga na dagmo senti kananda oye. Yaziga bri la makfal. Wara kai jalo ni. እና ሲስተም ይለም ተብሎ ሰው እንዳልወጣል ማለት ነው አሁን ወደ ከሰዓት አካባቢ ነው ጧት ይመጣ አሁን ሲስተም መጣ ተብለናል እንግዲህ ዛሬ ነው ምላችሁ ካርጎ ይዛቸው አትምጡኛ ወነት አይመስለንም ይሄው አሁን ቀመስኩት እኔ በሁለተኛው ቀን ድጋሜ ይሄውላችሁ በጧት መጥቻለሁኝ አሁንም ድጋሜ ያደረበትን ተከፍላላችሁ ማለት ነው በእነሱም ስህተት ቢሆን ያደረበትን መክፈላችሁ አይቀርም ማለት ነው የማጋዘን ያው እንግዲህ እኔ ወደ 600 ምናምን ብር ልከፈል ነው ማለት ነው ትላንትና 400 ምናምን ብር ከፍያለሁኝ የሁለት ቀን ማለት ነው ሶ አሁን እንግዲህ ጨርሼ ወደ ካርጎ ቦታ ቃይ ወደ ተቀመጠበት ቦታ ሄጃለሁኝ የሚደርስ አይመስለኝም ምክንያቱም ከጧት የጀመርን እዛ ሲስተም ይለም ተብለን ያው سنጉላላውለን አሁን ከመሽቱ 11 ሰዓት አካባቢ ነው በኢትዮጵያ ቆጣጥር ማለት ነው ወደዚህ ይርኩ የምታዩኝ ቀይ ወዳለበት ቦታ እዚህ ደግሞ ብዙ ፕሮሰስ አለው ያው እንግዲህ ወደ 3ኛ ቀን ይዘዋወር ነው ማለት ነው ለማንኛውም እስኪ ሄጂ ያለውን ነገር እዚህ ጋር አያለሁኝ ያው እንግዲህ ጉዱ ጓደኞቼ ያው በ3ኛው ቀን ድጋሜ ተመልሼ መጣሁኝ ማለት ነው ይሄ 3ኛው ቀኔ ነው እንግዲህ ዛሬ ካልደረሰኝ والله በጣም ከባድ ነው ያው መመላለሻውን አትጠይቁኝ ማለት ነው እኔ ኮንትራት ይዤ ነው የመጣሁት በ3ኛው ቀን 1500 ብር ኮንትራት ይዤ ነው የመጣሁት እንግዲህ ከቆየውበትም ሊሄድ ይችላል ማለት ነው ሰውየው ምክንያቱም እስከማታ ድረስ እሱ ብዙ ስራ ይሰራል እንግዲህ እንደምታዩት ይሄ የካርጎ መጋዘን ነው
ቢቀርስ ቢቀርስ ብላችሁ የምትሉበት በእውነት ነው ምላችሁ በጣም ስቃይ ይሻላል ነው ወላሂ ነው ምላችሁ ምክንያቱም እጅግ በጣም ስቃይ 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 ላላቱ ያለ ጉር ስቃይ አጠይቁኝ በጣም ከባድ ነው ከምላችሁ በላይ ማለት ነው እና አሁን እስኪ አብረን እና ያለን ወደ ውስጥ አስገቡ የተመላለሱ ማለት ነው ይሄው እንግዲህ ቁጥር 50 ሄጂ ተብዬ ቁጥር 50 ይርኩ ነው